ተመልሰናል። የተወደዳችሁ ተመልካቾቻችን እጅግ አጥንትን የሚያለመልም ግሩም ዝማሬ ሰምተን ተመልሰናል። በጣም አሁን ደግሞ እንግዲህ የእንግዳ ሰዓታችን ላይ ነው የምንገኘው። በነገራችን በድጋሚ ለመግለጽ ያክል ያው መጋቢት 3 ነው የአቤል መዝሙር የሚመረቀው። ሁላችሁም በዚህ አጋጣሚ እንድትከታተሉት እኛም ቀጥታ ስርጭቱን የምናስተላልፍ ይሆናል። አሁን የእንግዳ ሰዓታችን ነው። በዛሬው የእንግዳ ሰዓታችን እንግዲህ አርቲስት ሜላት ነብዩ ብዙዎቻችሁ ታውቋታላችሁ። እንግዲህ አርቲስት ሜላት ነብዩ ለኢትዮ አርት ሚዲያ ስቱዲዮ አዲስ እንግዳ አይደለችም፣ በፊትም ታውቋታላችሁ። አሁን ደግሞ የዛሬ የሰንበትን ከኛ ጋር እንግዳችን ሆናለች። ሜልዬ እንኳን ወደ ኢትዮ አርት ሚዲያ ስቱዲዮ በደህና መጣሽ። እንኳን ደህና ቆያችሁ። ስቱዲዮ እንዴት አየሽው? ስቱዲዮ በጣም ተለውጦ ነው ያገኘሁት። ቤተሰብ ነበር ያውት አሁንም ነሽ። ስቱዲዮ ብቻ ነው ሰዎችስ? አሁን በዛ ብዙ ነገር ብቻ ተቀይሮብኛል እና ሌላ አዲስ ቦታ የመጣሁት በአዲስ መልክ እንደው ዜናዎችን፣ የተለያዩ ፕሮግራሞችን ጀምረናል። ለመኑ እንግዲህ በሶሻል ሚዲያው ላይ ብዙዎች እንግዲህ በተለያየ እምነት ላይ ሚዲያዎች አሉ። እኛም ደግሞ በቅድስት ቤተክርስቲያናችን ላይ የተሻለ ተደራሽ ለመሆን መረጃዎችን በጊዜ ለማድረስ የተለያዩ ፕሮግራሞችን ቀርጸን እንግዲህ እንደ አዲስ ጀምረናል። እንግዲህ ዛሬ የጀመርነው የሰንበትን ከኛ ጋር አዲስ ፕሮግራም የመጀመሪያ እንግዳ ነች። በነገራችን ላይ እውነት ፎቶ ስቀሉ አዚ ጋር የመጀመሪያ እንግዳ። ሰሞኑን አዲስ አበባ አልነበርሽም፣ ወደ አንድ ቤተክርስቲያን ምርቃት ሄደሽ ነበር። ሌሎቹም አሉ እናወራቸዋለን። ወደ የት አካባቢ ሄደሽ ነበር? ወደ ጎንደር አዲስ ዘመን ሄጄ ነበረ። ሚካኤል ቤተክርስቲያን ሰርተን ነበር፣ ያው ታውቀዋለህ። እሱ አልቆ እሱ ለማስመረቅ ወደ ደሪጣ የምትባል ከተማ ወደ ውስጥ ትንሽ ገጠር ውስጥ ነው፣ እዛ ነበርኩኝ። በጣም ቦታው ደስ የሚል ነው። እንደውም በኋላ ላይ የምናንሰዋል ጣቅርን ማርያም ብዙዎቹ ያውቁታል። በተለይ ቤተ መቅደስ ውስጥ የሌሊት ወፍ በጣም ብቻ በጣም ለመናገርም የሚከብድ እንትን ነበር። እግዚአብሔር ይመስገን ያ ነገር ተለውጠው የመጀመሪያው ከሶስቱ የመጀመሪያው እንግዲህ የቅዱስ ሚካኤል ቤተክርስቲያን ተመርቋል። እንዴት ነበር የነበረው ፕሮግራም? አሞሽ እንዴት ሽም አውቃለሁ እና እንዴት ነበር? አዎ ፕሮግራሙ በጣም ቆንጆ ነበረ። እንዳልከው በጣም አሞኝ ነበረ። የአገሬው ሰው ደስታም የኛም የሁላችንም ደስታ ነው እና የእነሱን ድምፅ ስሰማ መቅረት አልቻልኩም። ታምሜ ድምፅ ሁሉ በጣም ተዘግቶ ነበረ። ሄድኩኝ። አቀባበላቸው በጣም ደስ ሲል ነበር። ምርቃቱም በጣም ቆንጆ ነበር እና ታምሜ መሄዴን ራሱ ወደድኩት። ምክንያቱም እዚህ ቦታ ላይ ባልገኝ ይቆጨኝ ነበር ብዬ ነው ያሰብኩት እና እግዚአብሔር ይመስገን በጣም ቆንጆ ነበር። በጣም የሚያሳዝን ቦታ ነው መምህር። ቦታውን ድረስ በአካል ሄደን ነበር እና እንደው እንደዚህ በሶሻል ሚዲያ በተለያዩ የኪነ ጥበብ ሞክስ መስክ ላይ ያሉ ባለሙያዎች እንዲህ ለቤተክርስቲያን እየደረሱ ቤተክርስቲያን በማሰራት ላይ ብዙዎች ይሳተፋሉ። ከዛ ውስጥ አንዷ ሜላት ነብዩ ነች። እንደው የምትለው ነገር አለ እዚህ ላይ? መልካም። እኔ እንግዲህ ማንሳት የምፈልገው ምንድን ነው ቤተክርስቲያን ብዙ ከውስጥ ጀምሮ ውጭ ላይ ያሉ በርካታ እውቀት ያላቸው ተጽዕኖ መፍጠር የሚችሉ በርካታ ሰዎች አሏት። ከቤተክርስቲያን ድክመት ይሁን ከምእመኑ ወይም ደግሞ እንዲህ ተጽዕኖ ፈጣሪዎቹ ከራሳቸው ድክመት ይሁን አላውቅም፣ ብዙ ልንጠቀምባቸው አልቻልንም ብዬ አስባለሁኝ። ምክንያቱም ጉድለታችን ሽንቁራችን ብዙ ስለሆነ ማለት ነው። እንደው ምናልባት እኔ ሜላትን የምጠይቃት ምንድን ነው ወደዚህ አይነት ስራ ውስጥ እንድትገቢ ሰው ነው የገፋሽ ወይስ አስተዳደግሽ ነው ወይስ ደግሞ በምንድን ነው ወደ መንፈሳዊ አገልግሎት ውስጥ በብዙ መንገድ ላይ ትታያለሽ እና እንደው ምንድን ነው መነሻሽ? ያው አስተዳደግም ቤተክርስቲያን ውስጥ ነው ያደግኩት። ቤተክርስቲያን ውስጥ ነው ያደግኩት ስለ ያው ቤተክርስቲያን ትምህርቶችን እየተማርኩኝ እንደ ማንኛውም ኢትዮጵያዊ እንደዛ ነው ያደግኩት። ግን በመሀል የምትርቅበትም ሰዓት አለ ከቤተክርስቲያን እና የራኩበትም ጊዜ አለ። አሁን እንዴት እዚህ ህይወት ውስጥ ገባሽ ካልከኝ የእግዚአብሔር ውለታ ነው እዚህ ነገር ውስጥ እንድገባ ያደረገኝ። ምክንያቱም በጣም በጣም ብዙ ውለታ አለብኝ፣ አሁንም እየቀጠለ ነው እና ለምስጋናው በቂ አይደለም። በእርግጥ በጣም ያንሰዋል፣ ግን ትንሽ እንኳን ባስደስተው ብዬ ነው የእሱን ቤት ጠራጊ ናታኔም ያው ከዚህ በፊትም ተናግሬ ያለው ለምስጋና ነው የገባሁት፣ ለማመስገን በቃ ለእሱ ለሚያደርግልኝ ውለታ ባይከፍለውም ትንሽ ለምስጋና ያክል ብዬ ነው እዚህ ነገር ውስጥ የገባሁት። የልጅነትሽን ለማድረግ የልጅነቴም በህይወቴ ሙሉ ለሚያደርግልኝ ነገሮች በሙሉ ሁላችንም ውለታ አለብን። አሁን ስለመተንፈሳችንም የእሱ ውለታ ነው እና ለሱ በጣም ያንሰዋል፣ ግን በትንሹም ቢሆን ውለታውን የምከፍልበት ነገር ነው ብዬ ነው ያሰብኩት። ሌላው ምንድን ነው ገዳማትን በልጅነቴም ጀምሮ ሲሄድ እንደዚህ አይነት ቤተክርስቲያኖችን አያለው እና አቅም የለኝም። ያው አቅም ቢኖረኝ ባደረገው ደስ ይለኛል፣
ህልሜም ነበረ። የሆነ ሰዓት ላይ ወይ ሰዎችን አስተባብሬ ማድረገው ነገር ነው ብዬ አስብ ነበርና እግዚአብሔር ፈቅዶት በዚህ መንገድ እንድመጣ አደረገ። ከዛ የራሴን የዩቲዩብ ቻናል ከፈትኩኝ። እግዚአብሔር ጥሩ ነገር ላይ በጣም ይተባበራል። በጣም ተባበረኝ። በአንድ አመት ውስጥ እንግዲህ ያው እና ምን ይማሉ 3 ቤተክርስቲያኖች ተሰርተዋል። እግዚአብሔር ይመስገን። በጣም ደስ ይላል። አንዳንዴ ግዴታ ብቻ ሳይሆን ግዴታም አለብን አይደል? እንደ ክርስቲያን በተለያየ ሙያ መስክ ላይ ስንሆን ቤተክርስቲያንን በብዙ ነገሮች ማገልገል ግዴታ አለብንና አንቺም ያንን ኃላፊነት የተወጣሽ ነው። በነገራችን ላይ ሚላት ብዙ ጊዜ በእንትኖች ብቻ ሳይሆን በማስተዋወቂያዎችም ቤተክርስቲያን ሲሰራ የሆነ ፕሮግራሞች ሲኖርም እምቢ አትያቸውም። ቀጥታ መተሽ መስራት ነው። ይሄ አንዳንድ ጊዜ እንትን ይመስለናል፣ ምንድነው ይሄ ያለንን እውቅና ብቻ ተጠቅመን ማገልገል ነው ይመስለናል። ግን ለነዛ ነገሮች እየዋልሽ ያላችሁ ነገሮች ቀላል ነገሮች አይደሉም። ይሄ ግዴታችን ነው። ወደፊት ይቀጥል ይበል እንላለን። እሺ፣ ምን እንደው ሚሊ ወደኝ ቀጣዩ ጥያቄ ከመሄዴ በፊት ከሚካኤል ቀጥሎ ታቀር ነው ቤተክርስቲያን ነበር። እኛም ቦታው ላይ እንዳጋጣሚ ሄደናል ፕሮግራም ሰርተን። ብዙዎች ደግሞ በኢቲአርት ሚዲያም ተሳትፈዋል። በማዶዘ ኢትዮጵያም ባንቺም በግልም በጣም ብዙዎች ተሳትፈዋልና እንደውም እየጠየቁ ነበር ብዙዎች። እንደውም ለዛሬ ትልቅ ብስራት ይሰማሉ ብዬ አስባለሁ ስለ ታቀርን ማርያም ቤተክርስቲያኑ። በጣም የምታሳዝን ከሚገርም ነገር የሌሊት ወፍ መቅደስ ውስጥ እንዳለ መንበሩ እንዳለ በሌሊት ወፍ ሽንትና እንትን ተበላሽቷል ሙሉ በሙሉ ማለት ነው። እዚህ ውስጥ ነው ቅዱስ ስጋው፣ እዚህ ውስጥ ነው ቅዱስ ደሙ የሚከበረው ስትል በጣም ታለቅሳለህ ቦታው ላይ ብትሄድ ማለት ነው። ይህንንም ምናልባት የቲያርት ሚዲያ ቤተሰቦች ያስታውሳሉ። በአጭር ጊዜ ውስጥ ነው በጣም ብሶ የተሳተፈው እና እግዚአብሔር ይመስገን ዛሬ ያ ነገር አልፎ እንግዲህ ቤተክርስቲያን ታሪኩ ተለውጦ ሊመረቅ ነው። እስቲ እኔ ምርቃቱን ከማብሰሬ በፊት መቼ ነው የሚመረቀው ያለው ነገር ምን ይመስላል? ደርሰሽም ስለመጣሽ በቅርብ ምንድነው ታቀርን ማርያም እንግዲህ የመጀመሪያ ቤተክርስቲያን ያሰራ ነው ቤተክርስቲያን ነው እና እዚሁ ነበር ስቱዲዮ ማዶዘ ኢትዮጵያም እዚቹ ነበረች የተጸነሰችው እዚቹ ነበረች። እዚሁ ነበር የተጸነሰው እና የመጀመሪያ ቪዲዮ እንደሰራን ትዝ ካለ በሳምንት ውስጥ ወደ 200,000 ብር ገባ። መጀመሪያ 50,000 ብር ሁለት ታማቾች በእኔ በኩል ራጉኤልና ለታቀርን ማርያም ማርያም አስገባንና ከዛም የሚገርም ነበር በጣም የሰቡ ምላሽ። በጣም ብዙ ብር ተላከ። ታቀርን ማርያም መቅደም ነበረባት በመመረቅ ሁኔታ። ለምን በመጀመሪያም እሷ ስለተጀመረ ማለት ነው። እና ግን ታቀርን ማርያም በጣም የግር ጉዞ አለው። ሶስት ሰዓት ተኩል አንዳንድ ሰዎች ፌንት አድርገዋል። ሚስተር አላማ መንገድ አቅቷቸው አልነበሩ። አንዳንድ ሰዎች ብዙ ነገሮች ያነበሩ እስካሁን ፌንት ያላረኩት ተደግፈው የወጡም አሉ። እና ከባድ ነው በጣም መንገዱ በጣም ከባድ ነው። እና እቃ ለማጓጓዝ በጣም ከባድ ነው። በሀገሬው ሰው ነው የሚጓጓዘው እና ድንጋይ ከወንዝ ነው የሚያመጡት ምናምን እና በዛ ምክንያት ትንሽ ዘገየ እንጂ በመጀመርም ታቀርን እናት የጀመረችው እና በታቀርን እንግዲህ በጣም ብዙ ብር ስለገባ ሚካኤልንም ጀመር ነው በዚሁ እናቀርን። አንድ አካባቢ ነው እና ችግራቸውም አንድ ተመሳሳይ ችግር ነው ያላቸው። እና ሚካኤልን በዛው ጀመርን። ሚካኤል ግን የእግር ጉዞ ስላልነበረው ቶሎ ሊመረቅ ቻለ፣ ቶሎ አለቀ ማለት ነው። እና ታቀርን ማርያም እንግዲህ ብዙዎች ጥያቄ ነው እርግጠኛ ነኝ አንተንም ይጠይቁሃል። በጣም ላነሳ ነበር ቀጣይ ጥያቄ እሱ ነበር። ምክንያቱም በኢቲ አርት ላይም ቀርቦ ነበር፣ ሄዶ ነበር፣ ብዙዎች ተሳትፈው ነበር። በጣም ብዙዎችም ተሳትፈው ነበረ። በዚህ አጋጣሚ ኢቲ አርትም አርቲስት ትግስት ግርማም እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ እላለሁ። ከዛ ምን ሆነ፣ ታቀርን ማርያም አልቃለች። የተወሰነ ነገር ነው የሚቀረው፣ የፊኒሽንግ ስራዎች ብቻ ናቸው የሚቀረው። መስታወትና ምንጣፍ ብቻ ነው የሚቀረው። ይህንን መሳተፍ የምትፈልጉ መጨረሻ እድሉን እንሰጣለን። በጣም እንዳያመልጣችሁ፣ እድሉ እንዳያመልጣችሁ። መስታወትና ምንጣፍ ብቻ ነው የቀረው እና ስዕል አድነው የተወሰነ ገብቷል። ብዙ ሰዎች እየጠየቁ ስላለ እነሱ መሳተፍ የሚፈልጉ በስር በሚጻፈው ስልክና አካውንት ማስገባት ይችላሉ። በዚህ አጋጣሚ ራስኩ ማተና በኢቲአርቲ ሚዲያ ስም ለታቀርን ማርያም የተሳለ ስዕል አለ እኔ ጋ። ስለዚህ እሱን እናበረክታለን። ሳሊም ስለሆኑ እንግዲህ በዚሁ እናበረክታለን። እሺ፣ እግዚአብሔር ስትለምናት እናመሰግናለን። በጣም ደስ ይላል። ሌሎቹም እንደዚህ እንድትሳተፈው ጥሪያችን እናስተላልፋለን። መቼ ነው የሚመረቀው ቀኑ? ሰስፔንስ አደረኩት። ሚያዝያ 23 ነው የሚመረቀው። ሚያዝያ 23 ምን ከረስ የዳግመ ትንሳኤ ቀን። አይ ቆይ ቸኮልሽ እንጂ እኮ ብዙ ልንናገር ነበር እኮ። ሚያዝያ 23
ታገርነ ማርያም ተመረቀለች። እንግዲህ ከሀገር ውጭም ያላችሁ ሀገር ውስጥም ያሉ ሰዎች እንኳን ደስ አላችሁ ማለት ፈልጋለሁ በዚህ አጋጣሚ። እና መሳተፍም በረከቱንም ወሰድ ለሚፈልጉ ቢመጡ ደስ ይለናል። በጣም ይሄን እላለሁ። በዛውም ልደቴ ነው የልደቴ ቀን ነው አጋጣሚ ነው። አዎ ሰመረ አንድ ላይ የዳግመትን ሳይ ቀን ነው አለ የሚለው ሳምንት። አዎ ዳግመት ማይ ፈርስት ሚያዝያ 16 ነው ትንሳኤ ሳይኮ ዳግመት ሳይኮ የዳግመት ሳይኮ ድርባል ነው ማለት የሚሆነው። በጣም ደስ የሚል ነው። ምናልባት የብዙዎች ቅድም አነሳሽ እንጂ የብዙዎችም ጥያቄ ነበር፣ እንዴት ታገርን ማርያም ቶሎ አልተመረቀ ምናምን የሚል ማሳብ ነበርና እዚህ ጋር ክሊርም ለማድረግ ነው። እንደተባለው 3 ሰዓት ተኩል 4 ሰዓት የእግር መንገድ ያስኬዳል። ለዛውም ለሚራመድ ሰው ነው ይሄ የሚያስኬደውና እኛ 4 ሰዓት ምናምን ያስኬዳል። አዎ በቃ እኛ አይት 3 ሰዓት ምናምን ነበር የፈጀብንና አንድ አጋጣሚውን ነበር ውሃ የለም ከአዲስ ዘመን ተነስተህ እዛ እስከምትደርስ ውሃ የለም። ያለው የአካባቢ ጠላ አለ፣ እርጎ አለ፣ በጣም እርጎ አለ። እና እንግዲህ ጠላ ጠጥተህ በፀሐይ ሜዳ ትችም ታውቃለህ። እና ይሄድን እያለ እንደ አጋጣሚ ውሃ ይጠፋና በጣም ጥማት ሲያስቸግረን አንድ ጓደኛችን ሶስት እኔ ስለሽ እና አንድ ጓደኛችን ነበርና የምንጭ ውሃ እንጠጣለን። እና የምንጭ ውሃ ስንጠጣ ያው ምንጭ ውሃ ደግሞ የሚስማማው አለ የማይስማማው አለ ያለመደ ወዳለ እና በዛ ምክንያት በቃ ብዙ ተግሏል። በተለይ አንድ ጓደኛችን በጣም ታሞ ነበር እና መኪና በየቦታው እስከ ማስቆም ድረስ ደርሶ ነበር። ደስ የሚል ነበር ግን ያ ጉዞ። እኛም እግዚአብሔር ከኢትዮ አርት ሚዲያ ቤተሰቦች ከ200,000 ብር በላይ ትልቅ መንበር አሰርተን ንዋያተ ቅድሳት በጣም ብዙ ነገሮችን ይዘን ሄደን ሰው በጣም ነበር የተረባረበ እውነት ለመናገር ማለት ነው። እና ለዛም ነበር ሰው እንትን ብሎ ስለነበረ እኔ አንዲት ልጅ ደውላ ከኖርዌይ እኔ ቤቴ ቢቀር ይሻላል ቤት ልሰራ ነበረ እና ቤቴ ቢቀር ይሻላል ምናምን ብላ ሆኑስ ለቤት መስሪያ ሆኖ ያዘጋጀችውን ብር ነው ለታገርነ ማርያም ይላከችው። እና አሁን የነዛ ደስታ እንግዲህ ሚያዝያ 23 ምን ያህል እንደሚደሰቱ መገመት ቀላል አይሆንም። እና ይሄ በጣም እጅግ ደስ የሚያሰኝ ትልቅ ነገር ነው። በዚህ ላይ የተሳተፉ በሙሉ እግዚአብሔር አምላክ ያክብርልን እንላለን። እኛም የዚህኛውን የሚካኤሉ እንዳጋጣሚ ሆኖ በተለያየ ምክንያት ያው ኢቲ አርት ሚዲያ ፕሮግራሞችን ስቱዲዮ የገነባ አልቻልም ነበር። የታገርነን እንግዲህ በቦታው ተገኝተን አብረን ሄደን እናከብራለን። አይ ይሄ ግዴታ ነው የጀመር ነው። ምክንያቱም ለፍታችሁበት ትክክል ብትመጡ ደስ ይለናል። በደም እንሄዳለን። መምጣት የሚፈልገውን ሁሉ እንግዲህ ባስ አዘጋጅተናል። ኑ እንላለን። ማስታወቂያዎቹም ቀድሞ ይሰራሉ። በተለይ ለዛ መቼ እንደሚካሄድ ጉዞ መቼ እንደሆነ ከየት እንደሚነሱ ምናምን ማስታወቂያዎች ይለቀቃሉ። እሱ ላይ የተሳተፋችሁ እንግዲህ አሁን የቀሩት ነገሮች ላይም ለበረከት መሳተፍ ትችላላችሁ። እንግዲህ መምህር ግሩም እንግዲህ አንድ ስዕል በኢቲ አርት ሚዲያ ስም አብርክተናል። እግዚአብሔር ይስጥልን፣ እናስረክባለን። እግዚአብሔር ይስጥልን። በእውነት በጣም ደስ ይላል። በጣም እውነት እጅግ አድርገና ይሄ አንቺም ልፋት ነው የሁላችንም ልፋት ነው። እና ይሄን በተለይ ጅማሮ ላየው ሰው ፍጻሜውን ቁጭ ብለሽ ስታዩ በጣም በአጭር ጊዜ ነው። ደግሞ አመት ከምናምን አበቃ ነው ከሁለት ወር ምናምን እንደዛ አካባቢ በጣም በአጭር ጊዜ ነው። ከሚር ሲሚንቶ ምናምን ይዞ ለመሄድ በጣም የሚመች አይደለም ቦታ በጣም እና አንዳንዴ እንደዚህ የገጠር ቤተክርስቲያኖችንም ዞር ዞር ብለን የምናይበት ነገሮች ቢኖሩ ጥሩ ነው። ቅድም ዲያቆን አቡኒዘር ገብቶ ስለ ኦሞ ሀገረ ስብከት ምናምን ያለውን ነገር ጠቅሶ ነበር እና እንደዚህ እንደዚህ አይነት ቦታዎችን ብንጎበኛቸው ልማድ ብናደርጋቸው አሁን ደግሞ የጾም ወቅት ነው እና ለመጎብኘት ይመቸናል። አሁን በጣም ማለት ነው ያ ብቻ ሳይሆን አሁን ቤተክርስቲያን በጣም ፈተና ላይ ያለችበት ወቅት ነው። መስቀል ላይ ነች ቤተክርስቲያን። በብዙ መንገድ ነው የምትፈተነው፣ መዋቅራዊ በሆነ መንገድ ሁሉ የምትፈተንበት ጊዜ ላይ ነው ያለችው እና ቅድም እንዳልኩት ነው እኛ በጣም ብዙ ሰዎች አሉ፣ ከታዋቂ ተጽዕኖ ፈጣሪ ባለሀብቶች፣ በጣም ብዙ ቢሊዮነሮች ኦርቶዶክሳውያን ናቸው። አንድ ጠጠር ጥሎ የእግዚአብሔር መንግስት የወረሰ ሙስሊም አለ እኮ። ቤተክርስቲያን ሲሰራ በግ ለመመለስ በወረወራት ጠጠር ጸድቋል። መስጠት ያጸድቃል። እግዚአብሔር በአካል ወርዶ ቤተክርስቲያን መስራት አቅቶት አይደለም እኮ። ሁሉን ማድረግ የሚችል ሰማይና ምድር ነው የፈጠረ አምላክ። ቤተክርስቲያን ስሩ የሚለን እኛ እንድንጸድቅ ነው እና እኔ እንደው ምናልባት የምታስተላልፊው መልእክት ካለ በዚህ አጋጣሚ፣ በጣም ብዙ ታዋቂ ሰዎች አሉ፣ ባለሀብቶች አሉ። እንዲህ ደግሞ አንቺ ቤተክርስቲያን የሚሄደሽ በገጠሩም ክፍል አይተሻል እና ማስቀደስ አቅቷቸው ጉዝጓዝን ያንድ ያየሁት ቤተክርስቲያን ቅዝቃዜው መቆም እየከለከላቸው ሳር ሲያደርጉ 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 ቤተክርስቲያን ወገብ ላይ ደርሷል። ሳሩ ለመቆም እንትን እያደረጉ ማለት ነው። እና እኛ ግን በአማራ ቤት ነው የምንኖረው። እዚህ ቤተክርስቲያኑ በጣም ያማረ ነው። ምንድን ነው ማድረግ ያለብን? እንደው በውጭም ዓለም የሚሰማውም ሰው ተጽዕኖ ፈጣሪውም አርቲስቱም ታዋቂውም በቂ ነው አሁን እየተሳተፈ ያለው ተሳትፎ? በእርግጥ ሰው እውነት ለመናገር በጣም ይሳተፋል እንዳየኸው ነው። እና በጣም በሚያስደነግጥ ሁኔታ ነው። እና ይዞለት የሚቀርብ ሰው ነው የሚፈልገው፣ የሚያሳየው ሰው ይፈልጋል እንጂ ሰው በጣም ትክክለኛው ነገር ይፈልጋል።
ሰው ሚዞለት የሚቀርብ ነው የሚፈልገውና አርቲስቱ የተሳተፈ ነው ወይ? አዎ አሉ። ብዙ ጠንካራ አርቲስቶች አሉ። ይበቃል ወይ ነው እሱ ጥያቄ የሚያስነሳው? አዎ እግዚአብሔር እንግዲህ ያብዛልን ያብዛልን ነው ማለት። ምክንያቱም ይሄ የሁላችንም ግዴታ ነውና ፈተና አለው በርግጥ። እዚህ ጋር ቤተክርስቲያን ያሰራ ከዛ ወደዚህ ስትመጣ ብዙ ፈተናዎች አሉት። ግን ምንድነው የሰው ልጅ በሁለት ቢላ መሳል ይችላል። ዓለማዊ ሆነ ስራህን እየሰራ ፈጣሪህንም የሚያስደስት ነገር ያረክ መኖር ትችላለህ። ያ ኃጢያት አይደለም። ብዙ ሰዎች እንደውም ይሳሳታሉና አንዳንድ ጊዜ የትኛው ጋር ነሽ የሚሉኝም አሉ። ብዙ ነገሮች ይመጡልኛልና አርቲስቱ ነው ቤተክርስቲያን ማሰራት? አዎ አርቲስቱ ነው ቤተክርስቲያን ማሰራት። በጣም ይሄ ቸርች መሄድ ምናምንና ብዙ ብዙ ይመጡልኝ። ስራ ላይም ተጽኖ ያደርጋል እኮ በነገራችን ላይ እንደዛ በጣም አለ። ተጽኖ ያመጣል ግን ከእግዚአብሔር አይበልጥም። ትክክል። ያም ይመጣውም ስራ እግዚአብሔር ካልባረከው ትርጉም አልባ ዋጋ የለውም። ልፋት ብቻ ነው የሚሆነውና እኔ በጣም ደስተኛ ነኝ የሚመጡ ፈተናዎች ምንም አልከበዱኝም። ይበልጥ እያጠነከሩኝ ነው የመጡት እና እስካሁን ያልከበዱ ከዚህ በኋላም ደግሞ አይከብዱም። በቃ አይከብዱም። ብዙ ነገሮች እናልፈናል፣ እግዚአብሔር ከዚህም በኋላ ያሳልፈናል እና ዓለማዊም ሆኖ መንፈሳዊም መሆን ይቻላል። እንደውም በጣም ትልቅ ደስታና ትልቅ የመንፈስ እርካታ ነው ያለው እና ብንችል ሁላችንም አርቲስት ብቻ ስለሆንን ሳይሆን በሰውኛ ለእግዚአብሔር ብናገለግል እንደዚህ ገዳማትን እየዞርን እያስተባበርን ብናሰራ ያለውን በረከትና ያለውን ደስታ ስለማቀው ሚስጥሩ ልንገራችሁ ነው ብታረጉ ሁላችሁ እንላለሁ። በእውነት ይሄ ነው ማስተላለፍ እንፈልገው። ምናልባት እኔ አንድ የግንዛቤ ስህተት ያለ ይመስለኛል። ዓለማዊ ምን ማለት ነው? ዓለማዊ ማለት እኮ ሁላችንም ዓለማዊ ውስጥ በዓለም ውስጥ የሚኖር ማለት እኮ ምንም የሚኖረው እኮ በዓለም ትርጉም የለውም። መጽሐፍ ቅዱስም እኮ በዓለም ሳላችሁ መከራ አለባችሁ ብሎ የተናገረው ዓለም ውስጥ ስለምን ነው? ግን ዓለም ውስጥ የሚኖሩ መንፈሳውያን እንጂ ከዓለም ላይ የወረዱ መንፈሳውያን እኮ የሉም። ዓለም ውስጥ ሆናችሁ ነው ፈተናውን ማሸነፍ መከራውን ማሸነፍ የሚለውና መጽሐፍ ቅዱስ አንዳንድ ጊዜ ሰባኪውም ቢሆን ዓለማዊ ነው፣ ዓለም ውስጥ ነው የሚኖረው፣ ለዚህ አገልግሎት ተመረጠ እንጂ። ስለዚህ አርቲስቶችም ዓለማውያን ናቸው፣ እንደኛው ዓለማውያን ናቸው፣ ግን ለእግዚአብሔር አገልግሎት ራሳቸውን ያዘጋጁ ናቸው እና በዓለም ደግሞ ሳለን ፈተና አለብን። ነግሮ ማገላለጽ ነው የገለጽሽው። እግዚአብሔር ያጽናሽ። በጣም አዎ። እኔ መስተካከል ያለበት ነገር ለምሳሌ አንዳንድ ጊዜ እና ያለን ያው ለሚዲያ አንዳንድ ጊዜ መናገር ይንፈራሉ አርቲስቶችም እንጂ ቤተክርስቲያን በጎ አድራጎቶች ላይ በተለያዩ ቤተክርስቲያን አገልግሎቶች የሚሳተፉ አርቲስቶችን አንዳንድ ማስታወቂያ ድርጅቶች አሁን ሲመጡ ምናምን አይ ምናልባት እሷ እኮ ኦርቶዶክስ ስለሆነች ምናምን የሚል አይነት አመለካከት ያላቸው ድርጅቶችም አሉ እና በዚህ አይነት በጣም ትልቅ ተጽዕኖ አለ። ባለስልጣኑ ልክ ስልጣን ሲይዝ ቤተክርስቲያን ሄዶ ለመሳለም እንኳን ይፈራል እና አዎ ይሳቀቃል። በጣም ቤተክርስቲያን የምታሳቅ አይደለች። በዓለም አደባባይ ፊት የምታከብር የምታኮራ፣ ሁላችንም እዚህ ደርሰው ቤተክርስቲያኑ ስላለፍን ነው እና ይሄ የሚያስፈራ ነገር አለን። ፈተናዎች ይመጣሉ፣ የማይታለፉ ነገሮች አሉ። ምናልባት ሚል ሶሻል ሚዲያ ላይ ያው ከማዶዝ ኢትዮጵያ በሚል በዩቲዩብ ቻናል ላይም እንትንቲ ነበር። ከዛ በቴክኒክ ምክንያቶች ትንሽ ቆመሻል። አዎ ምን አስበሻል? ወደፊት በምን አይነት መንገድ ልትመጪ አስበሻል ምናምን? እዛ ላይ እኔ ማረሳው እንትን አለና አብረን እንሰራ ነበር ትረካዎች ምናምን እና መጓ ኡራኤልን ማረሳው እንትን ነበር። በቃ እዛ ላይ ሄደሽ ቦታው ድረስ ሄደሽ አቅርበሽ ነበር እና ምን አስበሻል ወደፊት? አዎ ማዶዝ ኢትዮጵያ ትንሽ ቆሟል። አንዳንድ ወንድሞቼን አላገኝም ብዬ እንደ ምን ያህል አይነቶችን እሱ ነበር በጣም እውነት ለመናገር ከመጀመሪያም ጀምሮ ማዶዝ ኢትዮጵያ እንዲያድግ በጣም ይጥር ነበር። እኔ እንደውም አንዳንዴ እዘነጋለሁ ሌላም ስራም ስላለብኝ። እሱ ግን እየተከታተለ መዝሙሮችን አንዳንድ ትረካዎችን ምናምን ይለቅ ነበር እና ከዛ ግን በአንዳንድ ቴክኒክ ምክንያት ያኛው የዩቲዩብ ቻናል የለም፣ እኔ ጋር አይደለም። አዲስ ከፈትኩኝ፣ ምክንያቱም ቤተክርስቲያኖች ያሉበትን ነገር ማሳወቅ ስለፈለግኩኝ። ግን ያንንም እየበረታውበት አይደለም ለመናገር። ምንድነው የሚለው ስሙ? ማዶዝ ኢትዮጵያ አዲስ የተከፈተው። አዎ ያኛው ማዶዝ ኢትዮጵያ ነው። ይሄ ማዶት ነው፣ ማዶዝ ኢትዮጵያ። ሁለቱም አንድ ነው። ሰው ይመስለኛል ወደዛም እየሳተ ወደዛኛው ነው የሚሄደው እና ትንሽ እሱን ለማሳደግ ትንሽ ይከብዳል። ግን ከእግዚአብሔር ጋር እናስተካክለዋለን። ምንድነው ለወደፊት ያሰብነው ማዶዝ ኢትዮጵያ ከእንትኑ ልቀጥል አርያም ቀጥሎ ስለመድኃኒዓለሙ እናወራና ከዛ ማዶዝ ኢትዮጵያ ያሰበው ልናገር። ሶስት ቤተክርስቲያን ነው ያው እንግዲህ ያሰራው በአንድ አመት ውስጥ። እውነት ለመናገር ሰብስክራይብ ወይም ላይክ ሲደረግ በሚገባው ገቢ ነበረ የኔ ሀሳብ ስመጣ መጀመሪያ። ገቢው ጠቅላላ ለቤተክርስቲያን ነው አሁንም እና
በዛ ግን አይደለም ቤተክርስቲያን የተሰራው ነት በበጓራጊዎች ብዙ ሰብስክራይበር ማን ነበረው ሰው ስላየው ብቻ ነው ተረባርቦ የተሰራው በሰው ነው የተሰራው እንጂ ዩቲዩብ በከፈለኝ አይደለም ስለዚህ እግዚአብሔር ይስጣችሁላችሁን ባላችሁበት እግዚአብሔር ያክብርልኝ ሌላ ምንድነው መድኃኒዓለም አለ አሁን ሌላ ሶስት ከሚካኤልና ከማርያም ውጪ መድኃኒዓለም ሌላ ሶስት ነው ሚካኤልን ያሰራ ሄደን የመድኃኒዓለም አባት መጣ አናገሩን ሄደን አየን ቀረጽ ነው ባትሪ ያለቀብን በጣም ስለሚገርበኝ ይሄ ታሪክና ትንሽ ናት የተቀረጸችው የነበረችው ምንም ሊወጣ አልፈለገም በቃ ከዛ ወይ ከሆነ ከእንትን ጋር አገናኝተን እንለቀዋለን ብለን ከሚካኤል ጋር አንድ ሰው የኔን ዩቲዩብ የሚከታተል ሰው ከአሜሪካን ሀገር መጥቶ ደወለልኝ እና ቤተክርስቲያን እንደዚህ መሳተፍ ፈልጋለሁ አለ ሻልኩት አሁን ምን ቤተክርስቲያን አለ ሲለኝ ሁለቱም እያለቁ ስለሆነ ወደ መድኃኒዓለም ሄድኩኝ መድኃኒዓለም ገና ምንም መሬት ነበረች ገና መሰረቷ እየወጣች ከዛ ስንት ነው የሚያስፈልገው አለኝ እኔ ዝም ብዬ 500 ሺህ ብር ያስፈልጋል አልኩት በቃ ምን ይገባል ሻል ሲለኝ የቀለደብኝ ነበር ይመስለኝ እና ወዲያው ብሩ ገባ መልቀቅ አልቻልንም ለለው አልወጣም መድኃኒዓለም አልወጣም ቪዲዮ አልሳይለቀቅ ነው የተሰራው በጭራሽ አልተለቀቀም ባትሪ አለቀና ከዛ ደነገጥኩኝ ተገባላቸው ተሰራ ቤተክርስቲያኑ አሁን ፊኒሺንግ ላይ ነው ያለው ስለዚህ ሙሉ ለሙሉ ወንድማችን ጥላሁን ከአሜሪካን ሀገር በአንድ ሰው ነው እንትን አንድ ሰው ተጨርሰ ማለት ነው እና እንደዚህ ደስ የሚል በቃ ማታምናቸው ነገሮች ይፈጠራሉ እና አሁን አልቆ የካህን ልብስ ያሰራ ነው ዚያዞ መድኃኒዓለም ደግሞ አሁን ግንቦት 27 ይመረቃል ተከታትሎ ይመረቃል ተከታትሎ ይመረቃል እግዚአብሔር ይመስገን አዎ በጣም ደስ ይላልና መድኃኒዓለም ነው አልወጣ አለቀኩትም ሳንለቀው ባትሪ ያለቀ በሁለተኛውም ስንሄድ የተወሰነ ወስደናል ግን አጥጋቢ አልነበረም አጥጋቢም አልነበረም ይሄም ሰው ይመጣ ስላዘጋጅ ምክንያት ነው በነገራችን ላይ አዎና በጣም ይገርመኛልና በቃ አለቀ ከዛ እዛው መሃል ላይ አንድ አካባቢ ስለሆነ መድኃኒዓለምን አታቀው መሰለኝ መድኃኒዓለምን አይ ሚካኤልና ማርያም ነው እኛ ወጣ በደም ሚካኤል ትንሽ ራቅ ይላል እሱም ትንሽ ገር መንገድ አለውና እዛው መሃል ላይ ማዕዶዘ ኢትዮጵያ የሚል የቆሎ ትምህርት ቤት እናሰራት ስለናል አሁን ቀጣይ ማዕዶዘ ኢትዮጵያ ሐሳብ ከዩቲዩብም አልፎ የቆሎ ትምህርት ቤት ከቆሎ ትምህርት ቤት ለማሰራት አስበናል ለዛ ነው ደሃ ላይ ተመለስኩበት እንደነም ያስበው ስላልከኝ ለዛ ነውና እግዚአብሔር አምላክ የልብሽን መሻት እሱ ይፈጽምልሽ። ይሄ በጣም ትልቅ ነገር ነው፣ ሊበረታታ የሚገባ ነገር ነው። አሜን አሜን። በጣም ሊበረታታ የሚገባ ነገር ነው። እንደው ሜሪ እስቲ በመጨረሻ ምናምን የምታስተላልፊው ነገር ካለ እስቲ እድሉ ልስጥሽ። እስቲ በመጨረሻ ማስተላልፍ እንፈልጋው ምንድነው አሁን ሀገራችን እንግዲህ ያለችበት ሁኔታ ሁላችንም እንጥናና በሱ ላይ ነው ማስተላልፍ እንፈልጋው ምንድነው የዘር መከፋፈል አውጥተን አባቶቻችን ያስተማሩን እኛን ዘር ለእህል ነው እንጂ ለሰው አይደለም እና መጽሐፍ ቅዱስም ወንድምህን እየገደልክ ጽድቅ የለም እውነት ለመናገር እና እኔ አንዳንድ ዜናዎችን ሳይ አሸነፍን እኛ ምናምን የሚባል ነገር ስሰማ ግራ ይቀባኛል። ወንድሞቻችን ናቸው እነዛም እየተሸነፉት ያሉት የሚባለውም እና መከፋፈልን አቁመን አንድነትን እናምጣ ነው ምለው ምክንያቱም እግዚአብሔርም እንዲምረንም ይቀር እንዲለንም ጸሎታችንም የሚሰማው አንድ ስንሆን ነው። ቂሚዞ ጸሎትም ይለም አይሰራም እና ልፋት ነው። ለዛ ነው አሁን በምጥ ላይ የሚመጣብን እንዴት ወንድምህን እየገደልክ መዳን የለም እኮ ገባ። እግዚአብሔርም ምህረት ሊልክ አይችልም እና ጸሎታችንም እንዲሰማ አሁንም ጸሎት ጾም ላይ ነን ያለ ነው። ስለዚህ አንድነትን እናምጣ እላለሁ። መከፋፈል ይቅር፣ እግዚአብሔር ሰላሙን አንድነትን ፍቅርን ያምጣልን እላለሁ። እናመሰግናለን ሜሪ። እንግዲህ እግዚአብሔር አምላክ ለሀገራችን ሰላሙን አንድነቱን ፍቅሩን ይስጠን። እንዳልሽ ነው ሳሊዞ ስርቆት ቂሚዞ ጸሎት የለምና ስንጸልይም ከልባችን ይቅር ብለን የበደሉን ይቅር ብለን ያ ሁላችንም እናጠፋለን ሰውነንና ሰውነንም ማነሳሳት የለም ግን እግዚአብሔርም እንዲያረመን እኛም ይቅር መባባልን ለምደን እንግዲህ ለሀገራችን ሰላም ምረቱን ለሁላችንም እንግዲህ ፍቅር እንዲሰጠን እንመኛለን። የኢቲአርት ሚዲያ የሰንበትን ከኛ ጋር ፕሮግራም እንግዳ ስለሆንሽልን እጅግ አድርገን እናመሰግናለን። እሺ እኔም እንግዳ ስላደረጋችሁኝ በጣም አመሰግናለሁ። እሺ እንግዲህ ግሩም የሆነ ቆይታ ከተወዳጁ አርቲስት ሜላት ነብዩ ጋራ አድርገናል። እንግዲህ ጨርሰናል በእኛ በኩል። እሷ ግን ቀረምትዩ ነገር ካለ እስቲ ላንቺ ድሮ ነስተ
እሺ አመሰግናለሁ። ቀረብለው ነገር ምንድነው ያው ማዶዘ ኢትዮጵያ ድልድይ ሆን እንጂ ሄንሶስ ቤተክርስቲያን አሰርቶ ለመጨረስ በጣም ብዙ ሰዎች አሉ። በአለም ላይ ቀድምም ተናገር ያለው ከነዛ ውጪ ደግሞ ኢቲ አርት ምን ያህል አመሰግናለን እሱ ከጎናችን ነበር እግዚአብሔር ይስጥልን። ከዛ አርቲስት ትግስት ግርማ ዲያቆን አማኑኤል በጣም እሱ እንደውም ከኔ ጋር በመመላለስ ሁሉ ከጎኔ ነበር። እኛም ስንል አብሮን ሄዶ ነበር አማኑኤል እና ትልቁን ደግሞ ድርሻ የሚወስዱት አባስቀል ምክንያቱም ትልልቅ ነገር ትልቅ ስራ ነው ሳቸው የሚሰሩትና እቃ ከመግዛት ጀምር ከመላክ ጀምር ሳቸው ነበሩና ሲሰሩ የነበሩት እነሱም በጣም አመስገን ፈልጋለሁ። ደብረሞዊ አገልጋይ ናቸው አይደል? አሚ ያው አገልጋይ ናቸው። ከዛ ደግሞ ያገሬው ሰው ጸሎት ነው መጀመሪያ ቤተክርስቲያኑ ተሰርቶ እንዲያልቅ ያደረገው ምስኪኖች ናቸው አይታቸዋልና የነሱ ጸሎት ነው ቤተክርስቲያኑ እንዲያልቅ ያደረገው መጀመሪያ እና ሁሉንም እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አመሰግናለሁ። አንቺንም እናመሰግናለን። ያው አንቺም ቀደም ድልድይ ሆንኩኝ ማድሪዝ ኢትዮጵያ ብሏልና ያንቺም ድካም ስላለበት ምስጋናው ላንቺም ይድረስሽኛ ስናመሰግን ማለት ነው። እናመሰግናለን እግዚአብሔር ያክብርልን። ውድ ኢቲ አርት ሚዲያ ቤተሰቦች ፕሮግራሙ ሰንበትን ከኛ ጋር ነው፣ ቻናላችን ደግሞ ኢቲ አርት ሚዲያ ነው። እኔ ምን ያህል በንቲ ሳራ ወንደሰን እንዲሁም መምህር ግሩም ከበደ ከዚህ ከኢቲ አርት ሚዲያ ፕሮግራሞችን ይዘላችሁ አሁንም እየቀጠልን እንገኛለን። ካፍታ ቆይታ በኋላ ስንመለስ ሌላ ፕሮግራም ይኖረናል። መልካም ቆይታ።